ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላም ጤና መኝላችኋለሁ ፈቅዳችሁና ወዳችሁ ስለመታደምቱን እና መሰግናለን ለሰዓቱ ያዝነላችሁን መረጃ ለነነግራችሁ ነው የመጣ ነው የመጀመሪያው መረጃ የሚሆነው ጦርነቱን ይመለከታል በወሎ ሐሩ በመትባል አካባቢ ከ3500 በላይ የጁንታ ወታደሮች እንደ ተደመሰሱ ታውቋል በዚህ ላይ ዝርዝር ይኖረናል ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በጠዋቱ ኡጋንዳ ገብቷል እንደዚሁም ከደቂቃዎች በፊት ሩዋንዳ እንደገቡም ተነግሯል የጉዟቸው ሚስተር ምንድነው መረጃ አለን እሱንም ነግራቸዋለን የቀድሞ የኢትዮጵያ ጠቅላይ ሚኒስትር የሆኑት አቶ ኃይለ ማርያም ደሳለኝ እጃቸውን ለአሜሪካ መንግስት ሰጥቷል በማለት ሰሞኑን በፌስቡክ እና በትዊተር ሲወራ ነበር በዚህ ዙሪያ ላይ አቶ ኃይለ ማርያም ደሳለኝ ከኬንያ ናይሮቢ ሆኖ መልስ ሰጥቷል እነት እንደሚባለው አቶ ኃይለ ማርያም ደሳለኝ እጃቸውን ለአሜሪካ መንግስት ሰጥቷል ወይ በዚህም ላይ ዝርዝር ይኖረናል እስከመጨረሻው ድረስ ከአዲስ አበባ ጋር ይሁኑ ስለምታዳምጡን እና መሰግናለን ሼር ሰብስክራይብ ላይክ በማድረግ ይሄኛው ቤተሰብ ይሁኑ ኮሜንታችሁንም አስቀምጡልን ብዙ እንማርበታለን አሁን በቀጥታ ወደ ዝርዝሩ ወስዳችኋለሁ የምናስቀድመው ከሐራ አካባቢ የተሰማውን የጀግንነት መረጃ ይሆናል ታላቅ የድል ዜና ብስራት ከ3500 በላይ የጁንታው ታጣቂ ተደመሰሰ እናት ለልጇ አራስ ነብር የሚል ስም አውጥታለታለች በማለት ደጀና ያሰፋ ከደቂቃዎች በፊት በፌስቡክ ይህንን የድል ዜና አጋርቶናል ዝርዝሩ እንደሚከተለው ይቀርባል ጀግናው የመከላከያ ሰራዊታችን ከልዩ ኮማንዶና ከሶዶማ እና ወርቄ ጀግኖች ጋር ተቀናይቶ በሐሮ አካባቢ ታላቅ ድል ተቀናይቷል አካባቢውን ከጁንታ እያጸዳ በድል እየገሰገሰ ይገኛል ከትላንት ጀምሮ በሐሮና በዙሪያው በተካሄደው ውጊያ ከ3500 በላይ የጁንታው አስክሬን ተቆጥሯል እጅግ ለመናገር በሚከብድ ሁኔታ ጁንታው ከጥቅም ውጪ ሆኗል ከሞት ያመለጠው ጁንታ ቁስለኞቹን እንኳን ማንሳት ሳይችል እግር ያውጪኝ ብሎ ፈርጥቷል ለሳምንታት በጀግንነት እየተዋደቁ የነበሩት የሶዶማ የድሬሮቃና የወርቄ አናበስትም ሰሞኑን ተሰብስበው ሲወያዩ ከሰነበቱ በኋላ እነሆ ከጀግናው መከላከያ ሰራዊታችንና ኮማንዶ ጋር ተቀናይተው በየአካባቢያቸው የነበረውን ጁንታ እያጸዱ ዛሬ ዳግም በድል ተገናኝተዋል ሌላው በጣም አስደናቂው ነገር አንዱ የሶዶማ ጀግና ወጣት ብቻውን 4 መትሪየስ መማረኩ ተረጋግጧል የዚህ የጀግና ወጣት ወላጅ እናት በታላቅ ኩራት ሆና አራስ ነብር የሚል ሲያሜ ለልጇ እንደሰጠችው ከቦታው አረጋግጫለሁ ሲል ደጀን ያሰፋ በፌስቡክ ገጹ አስቀምጧል ባለ ሽርጦች ኮማንዶች አልተቻሉ ታሪክ የማይረሳው ጀብዱ እየፈጸሙ ነው ክብር ለጀግናው መከላከያችን ክብር ለልዩ ኮማንዶ ክብር ለሶዶማ ለድሬሮቃ ለሐሮ ለወርቄ ለሐራና አካባቢው ትንታጎች የጁንታው ፍጻሜ እጅግ ቅርብ ነው ኢትዮጵያ ማሸነፏ ጥርጥር የለውም የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝን ሰሞኑን ወደ ውጭ ሀገር ሸሽቷል በሚል የሚናፈሰው ወሬ ሐሰት መሆኑ ተረጋገጠ ጅጅጋ ኦንላይን የተባለው ከ41000 በላይ ተከታይ ያለው የፌስቡክ ገጽ የቀድሞው ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝን መጀመሪያ ወደ ጣሊያን ሮም ቀጥሎም ወደ አሜሪካ ሸሽቷል ብሎ መረጃ አጋርቶ ነበር ገጹ በዘገባው አቶ ኃይለ ማርያም ደሳለኝ ወደ አሜሪካ እንዳቀኑ ከወር በላይ እንደሆናቸው ያስነበበ ሲሆን በህዳሴው ግድብና በኢትዮጵያ የፖለቲካ ቀውስ ዙሪያ ከአሜሪካ መንግስት ጋር ጠለቅ ያለ ውይይት አድርገው ነበር በዚያም የተነሳ የኢትዮጵያና የኤርትራ መሪዎች ተቀይመዋቸዋል የሚል ጽሑፍ አስነብቦ ነበር ኢትዮጵያ ቼክ የሚባል ድህረ ገጽ ይህ መረጃ ፍጹም ውሸት እንደሆነ ያረጋገጠ ሲሆን
አቶ ኃይለማርያም የ2021 አፍሪካ ግሪን ሪቮሉሽን ፎረም ስብሰባን በናይሮቢ ኬንያ ሆነው እያስተባበሩ እንደሚገኙ ከራሳቸው ማረጋገጥ ችሏል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አክለውም እኔ ከትዊተር ውጪ ማህበራዊ ሚዲያ ብዙም አልከታተልም ብለው ለኢትዮጵያ ቼክ የተናገሩት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ይህን መረጃ ያወጣውንም ድህረ ገጽ ወይ ደግሞ የፌስቡክ ገጽ አላውቀውም። እኔ ይህንን የአፍሪካ ግሪን ሪቮሉሽን ፎረም ስብሰባ እያዘጋጀው ናይሮቢ ይገኛሉ በማለት መረጃውን ሐሰት እንደሆነ አረጋግጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአንድ ቀን ይፋዊ የስራ ጉብኝት ዛሬ ዩጋንዳ ገብተዋል። ጠቅላይ ሚኒስትር አብይ አህመድ እና ልዑክ ቡድናቸው ዛሬ ጠዋት ዩጋንዳ ካምፓላ መግባታቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ጠቅላይ ሚኒስትሩ ከዩጋንዳው ፕሬዝዳንት ሙሴቬኒ ጋር በተለያዩ ጉዳዮች ላይ ተወያይተዋል ተብሏል። ጠቅላይ ሚኒስትር አብይና ፕሬዝዳንት ሙሴቬኒ በማጠናከርና የጋራ የትኩረት አቅጣጫ በሆኑ ቀጠናዊ ጉዳዮች ላይ መወያየታቸው ነው የተገለጸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተርና በፌስቡክ ገጻቸው ከደቂቃዎች በፊት ይህንን አስቀምጠዋል። በዩጋንዳ ላደረጉልን ደማቅ አቀባበልና በበርካታ የሁለትዮሽና ቀጠናዊ ጉዳዮች ላይ ስላደረግነው ውይይት ለፕሬዝዳንት ሙሴቬኒ ምስጋና ይድረስ በማለት መልእክታቸውን አስፍረዋል። በተያዘ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ከዩጋንዳ ጉብኝታቸው በኋላ ቀጥታ ወደ ሩዋንዳ ኪጋሊ እንዳመሩ ታውቋል። በቆይታቸው ከሩዋንዳው መሪ ጋር ፖል ካጋሜ ጋር ይወያያሉ ተብሎ ይጠበቃል። በመጨረሻም የስፖርት መረጃ አለን። ኢትዮጵያዊቷ አትሌት የዓለም ዘርፍ የኋላው በአይርላንድ በተካሄደው የሴቶች ግማሽ ማራቶን ሩጫ የዓለም ክብረ ወሰኑን ሰባብራዋለች። አትሌቷ ክብረ ወሰኑን መስበር የቻለችው በአንዴቃ 0343 ሰከንድ ሲሆን ይህም በኬንያዊቷ አትሌት ሩት ተይዞ የነበረውን ሪከርድ በ19 ሰከንዶች በማሻሻል እንደሆነ ተገልጿል። በወንዶች በተካሄደው የግማሽ ማራቶን ውድድር የተሳተፈው አትሌት ጀማል ኢመር በአንድ ሰዓት ከ29 ደቂቃ በሆነ ሰዓት በመግባት ሲያሸንፍ ሌላኛው ኢትዮጵያዊ አትሌት ተስፋውን ውድድሩን በሁለተኛነት አጠናቋል። በዚህ የወንዶች ውድድር ኢትዮጵያውያኑ አንደኛና ሁለተኛ በመውጣት ድል ሲያስመዘግቡ የኬንያ አትሌት ሶስተኛ ደረጃ ይዞ ማጠናቀቁን BBC ዘግቧል። ለሰዓቱ ከአዲስ አበባ ሚዲያ የሰማችሁት መረጃ ይህንን ይመስላል። እስከ መጨረሻው ድረስ አብራችሁን ስለሆናችሁ ወዳችሁና ፈቅዳችሁ ስላዳመጣችሁን እናመሰግናለን። በሌላ መረጃ እስከምንገናኝ ድረስ ቸር ያሰማን። ደግሜ እስከማገኛችሁ ድረስ በሰላም በጤና ጠብቁኝ። ጤና ይስጥልኝ።